ሰላም እንዴት ናችሁ? አሁን ደግሞ ካቆምንበት ከባለፈው እንቀጥላለን ማለት ነው። ራይት ላይም እንደሆነ እንዲሁም ደግሞ ሪል ኪም እንደሆነ አይተናል። ሲምፕል ኮንሶል ፕሮጀክት ኤግዛምፕል ይላል እዚህ ጋር እሱን ነኝ ሰፎሊንግ ኢሜጅ ኢሉስትሬትስ ኢምፖርታንት ፓርትስ ኦፍ ዘ ኤግዛምፕል። ይሄኛው ያው ቅድም በእንትን ያየናት ነው። ማይ ፈርስት እቺ እንትን ናት፣ መልቲፕል ላይን ኮሜንት ናት። ሲንግል ላይን ኮሜንትን ብቻ ነው ያሳያችሁ እንዴ? መልቲፕል ላይን ኮሜንትንም አብረን ነኝ። መልቲፕል ላይን ኮሜንት የምንለው ደግሞ እንደዚህ በመጀመሪያ በአግድም ሰረዝ ታረጉና ከዛ ሽፍት እና ኤት እንትነካላችሁ። ከዛ ዚስ ኢዝ ብላችሁ ማይ ፈርስት ሲ ሻርፕ ማይ ሲ ሻርፕ ፕሮግራም ይሄ ፋንሲ ያደርገዋል እንጂ ሌላ ምንም ጥቅም የለውም። የግድ እዚህ ጋር ግን መዝጋት አለባችሁ። እንደዚች ይሄ ከንቱን ውስጥ አይካተትም። እንደዚህ አስትሪኮች ውበት እንዲኖረው ነው የሚያደርጉልን እንጂ ውበት እንዲኖረው ፋንሲ እንዲሆን ነው የሚያደርጉት እንጂ እንትን የላቸውም። ዋናው እች በዚህ ተጀምሮ በዚህ መዘጋቱ ነው እንጂ እነዚህንም ብናጠፋው ተጽዕኖ የለውም፣ ግን ውበት ይኖረዋል። ለዛ ነው አሁን ይሄን ራን ብናደርገው ይሄም ኮሜንት ስለሆነ ኢግኖር ይደረጋል በእንትኑ ማለት ነው። ይሄው ዚስ ኢዝ ማይ ፈርስት ሲ ሻርፕ ፕሮግራም አልኩ ማለት ነው። አሁን እዚህ ውስጥ ገብተን ከአቆንበት እንቀጥላለን ማለት ነው። ሄሎ ወርልድን አይተናል። ሊሚቴሽን ኦፍ ሲ ሻርፕ እንግዲህ ሊሚቴሽን አለው። ሁሉም ፕሮግራሚንግ ላንጉጅ አሁን ፕሮግራሚንግ ላንጉጅ መርጠን ነው የምንጠቀም። አንዱ ፕሮግራሚንግ ላንጉጅ ባንክ ነው። ለምሳሌ የተሻለ ብድር ያለው ባንክ አለ፣ ኢንተረስት የሚሰጣለ፣ የተሻለ ኢንተረስት የሚሰጣለ፣ ብቻ ባንክን የሆነ መርጠን እንትን የምንልበት አለ። ልክ እንደዛ ሁሉ ቋንቋዎችን ደግሞ የራሳቸው የሆነ እንትን አላቸው፣ ጥሩ ጎን አላቸው፣ እንዲሁም ሊሚቴሽን አላቸው። ሲ ሻርፕ ኬስ ሴንሲቲቭ ነው፣ ይሄ ሊሚቴሽኑ ነው። ፓይተን እንትን ኬስ ሴንሲቲቭ አይመስለኝም። ኬስ ሴንሲቲቭ ነው ማለት ምን ማለት ነው? አሁን እዚህ ጋር ገብተን በምናይበት ጊዜ አሁን እዚህ ጋር የጻፍኳት እቺ ራይት ላይ ነው የምትለው ኤል ባረጋት እንደዚህ ባረጋት ኢራር ነው የሚለኝ። ኢራር ላረገው ሞክር የሆነ ሜሴጅ ይመጣል። አያችሁት? ችግር አለ ይላል። ዜሮ ቢልድ ኤረርስ ውድ ዩ ላይክ ቱ ኮንቲኒው ኤንድ ራን ዘ ላስት ሰክሰስፉል ቢልድ ይለን እንደዚህ ይለናል። ስህተት አለ ማለት ነው። ስለዚህ አሁን ይሄን በካሜል ኬስ ስለተጻፈ ኤል ካፒታል ስላልሆነች እንትን አለ ማለት ነው። ስለዚህ ለምሳሌ በሌላ መልኩ ደግሞ ማየት የምትችሉት እንዴት ነው? በእንትን በሲ ሻርፕ ካት እንዲሁም ደግሞ ካት ሶስቱ የተለያዩ ናቸው። ምክንያቱም አንዱ ካፒታል አንዱ ስሞል፣ ይሄ በካፒታል ይጀምራል፣ ይሄ ሁሉም ካፒታል ነው፣ ይሄ ሁሉም ስሞል ስላ ልክ እንደ አንድ አይደለም ትሪት የሚያደርጋቸው ማለት ነው። ቫሪያብል ላይ ስንገባ በደንብ እናያለን። አይደንቲፋየርስ ላይ ስንገባ ይበልጥ በደንብ የምናየው ይሆናል። ከዛ ኦል ስቴትመንትስ ኤንድ ኤክስፕሬሽን መስት ኢንዱ ዚ ሴም ኮለን ልክ እንደ ሲ ሻርፕ ልክ እንደ ሲ ፕላስ ፕላስ ልክ እንደ ጃቫ ያው ስቴትመንት የሚያበቃ በሴም ኮለን ነው። ዘ ፕሮግራም ኤክሲኪዩሽን ስታርትስ አት ዘ ሜን ሜትድ ያው ሁሌም ቢሆን ከሜን ሜትድ ላይ የሚጀምር በማውቃቸው እስካሁን እንትኖች ላንጉጆች በሲ ሻርፕ በጃቫም በሲ ፕላስ ፕላስ ተመሳሳይ ነው። አንላይክ ጃቫ ፕሮግራም ፋይል ኔም ኩድ ቢ ዲፈረንት ፍሮም ዘ ክላስ ኔም። አሁን በጃቫ ክላስ ኔሙ እና ፋይል ኔሙ አንድ መሆን አለበት። ሃርድ ዲስካችሁ ላይ የሚቀመጠው ፋይል እና የክላሱ ስም አንድ መሆን አለበት፣ የሜን ክላሳችሁ ማለት ነው። ነገር ግን በዚህ መቀየር ትችላላችሁ። ይሄ ችግር የለውም እያለን ነው። ይሄ መቀየር ትችላላችሁ። ይሄን አሁን ብትቀይሩት እንደዚህ ቀይ ይላል እንጂ ራን ብታረጉት እንትን የለውም፣ ችግር የለውም፣ ይሰራል። አያችሁት? መቀየር ትችላላችሁ። ነገር ግን ሲ ፕላስ ፕላስ ግን ብትቀይሩት የግድ ፋይሉን መቀየር ነበረበት መጀመሪያ ላይ፣ ካልሆነ እሺ አይላችሁ ማለት ነው። ራን ያደርግላችሁ ማለት ነው። ራን ልታደርጉት በምትሞክሩበት ጊዜ ኮምፓይሊንግ ኤንድ ኤክስኪዩቲንግ ዘ ፕሮግራም። አሁን ይሄን ቅድም ያየነው ፕሮጀክት ገብታችሁ እንትን ትሉታላችሁ ብያ ኮንሶል አፕሊኬሽን ትመርጣላችሁ ብያችኋለሁ። ስፔሲፋይ ኔም ፎር ዮር ፕሮጀክት እና ክሊክ ኦኬ። ዚስ ክሬትስ ኤኒ ፕሮጀክት ኢን ሶሉሽን ኤክስፕሎረር ራይት ኮድ። አሁን ኮድ ጽፈናል፣ ራን አድርገናል። ሄሎ ወርልድን ራን በተን ተጫኑ ይላል እና ይኸው ክሊክ ዘ ራን በተን ስታርት ኦር ፕረስ ኤፍ ኪ ቱ ኤክስኪዩት። አሁን እዚህ ጋር ኤፍ5 መንካት ትችላላችሁ። ዝም ብላችሁ ኤፍ5 ብትነኩት እየሰራልኝ አይደለም። ለምንድን ነው? ፕረስ ኤፍ ኪ ቱ ኤክስኪዩት ዘ ፕሮጀክት የኮማንድ ፕሮምፕት ዊንዶ አፒርስ ዛት ኮንቴንስ ዘ ላይን ሄሎ ወርልድ ዊ ካን ስቶፕ ፕረስ ሺፍት ኤፍ5 ነክተን ደግሞ ማቆም እንችላለን እያለ ነው። ነገር ግን ለኔ እየሰራልኝ አይደለም። ለምን እንደሆነ እንጃ። ከዚህ በፊት ሰርቶልኝ ነበር በሌላ ኮምፒውተር።
ራን እያደረገ አይደለም። እሺ ራን ካረግን በኋላ ግን ሽፍት ነክተን ከዛ ኤፍ ብነካ ይጠፋልናል። ሽፍትን ያው ራሱ ስለተጻፈ ነው እንጂ ማንኛውም ኪን ብነካም ይጠፋል። ግን ያው የተጻፈው ማድረግ ጥሩ ነው። ምክንያቱም ፕሮግራማችን ላይ የሆነ ኤረር ሊፈጠር ስለሚችል ሌላው ኪ ይሄን ብነካው የተሻለ ነው። ያው የተባለው ማድረግ ሁሌም ቢሆን የተሻለ ነው፣ የታወቀ ነው። ቻፕተር ተገባ ማለት ነው። ፋንዳሜንታል ኮንሴፕትስ ኤንድ ኢንትሮዳክሽን ቱ ሲሻርፕ ፕሮናንስ ሲደረግ ያው ሲሻርፕ ነው። ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉዌጅ ነው። ኔት ፋሚሊ ፍሮም ማይክሮሶፍት ሲሻርፕ ኢዝ በጣም ፌሚሊያር ነው። ሲ ፕላስ ፕላስ እና ጃቫ በማይክሮሶፍት ነው ዲቨሎፕድ የተደረገው። የወርክስ ኦንሊ ኦን ዘ ዊንዶውስ ፕላትፎርሞችን ኖት እንድታረጉ ዊንዶውስ ፕላትፎርም ላይ ብቻ ነው የሚሰራልን። ሲሻርፕ ቋንቋ ነው። ቪዥዋል ስቱዲዮ ደግሞ ይሄ ዲቨሎፕመንት ኢንቫይሮንመንት የምንለው ኢንቴግሬትድ ዲቨሎፕመንት ኢንቫይሮንመንት የምንለው ነው። ቴክስት ኤዲተር አለው፣ ኮምፓይለር አለው፣ ሁሉንም በአንድ ላይ የያዘ ነው እና ራን ለማድረግ የሚጠቅመን ነው ማለት ነው። እሺ ቪዥዋል ስቱዲዮ ኢንተርፕሬተር ያለው አይመስለኝም። ልክ እንደ ጃቫ ልክ እንደ ሲ ፕላስ ፕላስ ነው ራን የምናደርገው ሰርተን ከጨረስን በኋላ እንጂ እዛው ላይ ስተታችን ከጎን ስተት አለው ያ ይለናል። ኢንተርፕሬተርም አለው። አረ ይሄም ይለናል። ራይት ላይን ስናጥፈው እኮ እዚህ ጋር አሳይቶን ነበር ምልክታው ኢንተርፕሬተር ማለት ቪዥዋል ስቱዲዮ ማይክሮሶፍት ቪዥዋል ስቱዲዮ ኢዝ አን ኢንተግሬትድ ዲቨሎፕመንት ኢንቫይሮንመንት አይዲኢ የምንለው ነው። ፍሮም ማይክሮሶፍት ኢት ካን ቢ ዩዝድ ቱ ዲቨሎፕ ኮንሶል ግራፊካል ዩዘር ኢንተራክሽን አፕሊኬሽንስ አሉ እንግሊዝ ዊንዶውስ ፎርም አፕሊኬሽን ቅድም ተነጋግረናል። እኛ መጀመሪያ የምናየው ኮንሶል ነው። በቀጣይ ደግሞ ስለ ግራፊካል ዩዘር ኢንተርፌስ እናያለን። ኢን ዚስ ዊንዶው ዩ ዊል ሴሌክት አን አፕሮፕሪየት ቴምፕሌት ቤዝድ ኦን ዋት ካይንድ ኦፍ አፕሊኬሽን ዩ ዋንት ቱ ክሬት ኔም ኤንድ ሎኬሽን ፎር ፕሮጀክት ሶሉሽን። ያው ብሮስ በሚል አሳይቻችኋለሁ። ፓዙን እዛ ላይ መወሰን ትችላላችሁ። WPF አፕሊኬሽን አስፔኔት ዌብ አፕሊኬሽን ያልኳችሁ ይሄ ነው። ሲልቨር ላይት አፕሊኬሽን ነገር ግን እኛ የምናየው ሁለቱን ነው። ሁለቱ ቤዚክ ናቸው፣ እነሱን እናያለን። ሶሉሽን ኤክስፕሎረር የሚባለው ይሄ ነው። እዚህ ጋር ያለው ይሄን ነው እንትን እያለን ያለ እዚህ ጋር እንደምታዩት ከርሰሩን እያያችሁት ሶሉሽን ኤክስፕሎረር ይችላችሁ። ሰርች ሶሉሽን ኤክስፕሎረር ሰርች ማድረግ ትችላላችሁ። እዚህ ጋር የምትፈልጉትን ብዙ ፋይል በምትሰሩበት ጊዜ ቱልቦክስ አለን። ይሄ ደግሞ በእንትን ነው ግራፊካል ዩዘር ኢንተርፌስ በምንገባበት ጊዜ ነው የምናየው። አሁን እዚህ ጋር ቱልቦክስ የለውም። እዚህ ጋር ቱልቦክስ የለውም፣ ምንም ቱልቦክስ የለውም እንደምታዩት። ነገር ግን አሁን ለምሳሌ ፋይል ብዬ ኒው ብዬ ፕሮጀክት ብዬ ከዛ ዊንዶውስ ፎርም አፕሊኬሽን ኦኬ ብዬ እንትን ብለው ያው ይሄን አሁን አናይም፣ ግን ለማሳየት ያለ ቱልቦክስ ብትሉት እዚህ ጋር የተለያዩ አሉ እንትኖች እዚህ ጋር እንደምታዩት ይሄ ቱልቦክሳችን ነው። ኮመን ኮንትሮልስ ፖይንተር፣ ይሄ በተን ቼክ ሊስት ቦክስ፣ እነዚህ ኮምቦ ቦክሶች እናያለን፣ ሌብሎች እናያለን፣ ራዲዮ በተኖችን፣ ትሪቪው የመሳሰሉትን የምናይ ይሆናል ማለት ነው። ጃቫ ላይ ጃቫ ኤፌክስ የሚባል አለ። እዛ ላይ ጋር ተመሳሳይነት አለው። ይሄን እናያለን። ይሄ እንትናችን ነው። ውስጥ ደግሞ እዚህ ጋር ኮዱ ነው። ይሄ ኮዱ ነው። ይሄኛው ደግሞ ዲዛይኑ ነው። ፎርም ሲስ ዲዛይን የሚለው ነው። ቱልቦክሶች አሉ። ያው እዚህ ጋር እንደምታያቸው ኮንቴነርስ ምናምን የመሳሰሉትን ስንደርስበት የምናየው ይሆናል። ድራግ እያረግን እንደዚህ እንትን ማለት እንችላለን። ያው አክሽን ገና አልጨመርንበትም፣ ግን እዚህ ጋር ለምሳሌ እዚህ ጋር ቱልቦክሳችን በተን እዚህ ጋር ድራግ እያረግን መጨመር እንችላለን። እዚህ ጋር ሌብልም እዚህ ጋር መጨመር እንችላለን። ሌብል ጨምረን ለምሳሌ እዚህ ጋር ኔም ማለት እንችላለን። ሌብሉን እዚህ ጋር ስሙን እንትን ማለት እንችላለን። ኔም እዚህ ጋር ስሙን ሌብሉን የሚለውን እዚህ ጋር ስም ማለት እንችላለን። ኔም ማለት እንችላለን። ከዛ ቴክስት እንትን ደግሞ መጨመር እንችላለን። ይሄ ቴክስት መጨመር እንችላለን። ቴክስት ቦክስ እዚህ ጋር ደግሞ ቴክስት ቦክስ ስትሬት ያው ራሱ አራት መስመር አታያቸዋል፣ ያመጣጥንላቸዋል። እችን ከትናርጋት እዚህ ጋር በቃ እንደዚህ ድራግ እያረጋችሁ እዚህ ጋር እንደምታዩት ሌብሉ ኔም ምናምን እያላችሁ እያመጣችሁ እንትን ማለት መስራት ትችላላችሁ።
ኤዲተርስ ኤንድ ዲዛይነርስ ግራፊካል ዩዘር ኢንተርፌስ ዲዛይነር ይሄ ፎርማችን ነው ተነጋግረናል። እቺ እንትናችን ነው ውስጥ ገብተን አሁን እዚህ ጋር ቴክስት ቦክስ እንለው ቴክስቱን መጻፍ እንችላለን፣ ኮድ መጻፍ እንችላለን። ኔም ስንል ስለ ሌብሉ እንዲሁ እዚህ ጋር እንትን ማለት እንጂ ኮዱን ከውስጥ ገብተን መጻፍ እንችላለን። እሺ ሰዓታችን አለቀ እያለ ነው። እዚህ ጋርም ኮዱን ይሄ የሌብሉንም የኔሙንም ውስጥ ገብተን ጫን ደብል ክሊክ በመጫን ኮዱን መጻፍ እንችላለን ማለት ነው። ስለዛ ነው እያወራ ያለ ኮድ ኤዲተርስ የመሳሰሉት የተለያዩ ፕሮግራሞችን በሚቀጥለው እናያለን። ሰብስክራይብ ማድረጉን አትርሱ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት። ቴሌግራም ላይ ቻናል ፈጥሬ ያለው ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛ ገብታችሁ ሴታፑን ማግኘት ትችላላችሁ። ይሄን መጽሐፍ ማግኘት ትችላላችሁ። ኮሜንት ካላችሁ አስተያየት ካላችሁ እንዲሁም ደግሞ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። በተቻለኝ አቅም ለመመለስ እሞክራለሁ ማለት ነው። ሰላም